ሰላም ሰላም ጤና ይስጥልኝ ይህ scholarships for ethiopians youtube channel ነው በዚህ የዩቲዩብ channel ስለ scholarship እናወራለን ዛሬ ያዘጋጀሁት ቪዲዮ scholarship ስታፍላልጉ always visit ማድረግ ያለባችሁ ዌብሳይቶችን ነው ለዚህ ቪዲዮ ይሄን ቪዲዮ ለመስራት ያነሳሳይ ምንድነው ብዙ ጊዜ የስኮላርሺፕ ዌብሳይቶችን ቼክ ሳረግ ለምሳሌ ፌስቡክ ፔጅ ሊሆን ይችላል ወይ ዌብሳይት ሊሆን ይችላል ብዙ ልጆች በተለይ ኢትዮጵያውያን ኮመንት ቦክስ ላይ ይሄዱ ስሜ ከሌ ነው የተማርኩት እዚህ ዩኒቨርሲቲ ነው ጂፒኤ እንደዚህ ነው አይ ኒድ ስኮላርሺፕ ፕሊስ ሄልፕ ሚ ኮል ሚ ምናምን ምናምን ይያሉ ፖስት ኮመንት ላይ የሚጽፉ ልጆች አሉ ፌስቡክ ላይ ለምሳሌ ፌስቡክ ላይ የሆነ ስኮላርሺፕ ፖስት ሆኖ ቢያዩ ኮመንት ቦክስ ላይ ይሄዱና እንደዛ አይነት ነገር ይጽፋሉ ወይም ደግሞ ስኮላርሺፕ ዌብሳይት ላይም እንደዚሁ ይሄዱና ማይ ኔም ኢዝ ከሌ አይ ግራጁዌትድ ኢን ፕላንት ሳይንስ ፍሮም ጂስ ዩኒቨርሲቲ ፕሊስ ኮል ሚ አይ ኒድ ሄልፕ አይ ኒድ ስኮላርሺፕ እንደዚህ እንደዚህ ይያሉ ኮመንት የሚጽፋሉና ይሄ ትክክለ አይደለም just scholarship ዌብሳይት ተለጥፎላችኋል ያንን ገብታችሁ ከፍታችሁ ምንድነው የሚፈልገው እንዴት ነው አፕላይ የሚደረገው እኔ ጋብዛሩ አይጋብዝም ያን ያን ነገር ነው ማለት ያለባችሁ እንጂ እዛ ላይ ኮመንት ስለጻፋችሁና ስልክ ቁጥራችሁን ስላስቀመጣችሁ ማንንም የሚደውልላችሁ የለም it's funny it's like ለምሳሌ ስራ የሆነ ፖዚሽን የሆነ ጆብ ተለጥፎ ብታዩና እዛ ጆብ ላይ ኮመንት ቦክስ ሄዳችሁ ደውሉልኝ ስራ ፈልጋለሁ ብትሉ ማን ነው ደውሎ ናዚ ስራ ለውሰድ ሚሊሶ የለምና it's a little bit funny please don't do that እንግዲህ እንዳልኳችሁ ዌብሳይቱ ጋር ገብታችሁ ማንበብ ነው እንጂ ኮመንት ቦክስ ላይ አትጻፉ ምናልባት የምትፈልጉት ስፔሲፊክ ጥያቄ ካለ ልጽፉ ትችላላችሁ ሌላ ሰው ሌላ ጓደኛ ሊመልስላችሁ ይችላል ዌብሳይቱን ራን አድሚኑ ሊመልስላችሁ ይችላል whatever ጥያቄ መጠየቅ ስፔሲፊክ ጥያቄ መጠየቅ ይቻላል ይሄ ምንድነው ብላችሁ ሰው ሊመልስላችሁ ይችላል ነገር ግን ደውሉልኝ ያላችሁ በተለይ ስልክ ቁጥራችሁን ማስቀመጥ የለባችሁ ስልክ ቁጥር ማስቀመጥ በራሱ ብዙ አደጋ አለው አሁን ባለው ቴክኖሎጂ ስልክ ቁጥራችሁን ማስቀመጥ የለባችሁም በያገኛችሁበት ዌብሳይት ላይ ማለት ነው ስለዚህ ዛሬ ያዘጋጀሁት ቪዲዮ ምንድነው ዌብሳይቶችን ነው always ማየት ያለባችሁ ዌብሳይቶችን ነው እንግዲህ ዌብሳይት ስንል ሁለት አይነት ዌብሳይት አለ ማለት አንደኛው ዌብሳይት ሰርድ ቦዲ ሶስተኛ አካል ወይም አድቨርት የሚሰሩ ዌብሳይቶች ናቸው እነዚህ ዌብሳይቶች በራሳቸው ስኮላርሺፕ ፕሮቫይደር አይደሉም ስኮላርሺፕ የሚሰጡ ዌብሳይቶች አይደሉም ምንድነው የሚያደርጉት ከተለያየ ቦታ ከተለያየ ዩኒቨርሲቲ ከተለያየ ሀገር ስኮላርሺፕ የሚሰጡ መንግስታዊ ድርጅቶችም ይሆናሉ ከመንግስት ከዩኒቨርሲቲ ቢሆን ይችላል የስኮላርሺፕ ኢንፎርሜሽን ያሰባስቡና በእነሱ ዌብሳይት ላይ ይለቃሉ ያንን ስራ ነው የሚሰሩት በራሳቸው ግን ስኮላርሺፕ አይሰጡም ስለዚህ እናንተ ያንን ኢንፎርሜሽን ተከትላችሁ በመሄድ እዛ ዩኒቨርሲቲ ወይም ከሚመለከተው ድርጅት ታመለክታላችሁ ማለት ነው ስለዚህ እነዚህ ስኮላርሺፖች ፕሮቫይድ ስኮላርሺፕ ኢንፎርሜሽን የሚሰጡ ዌብሳይቶች 10 ዌብሳይቶች እኔ always visit የማረጋቸውን 10 ዌብሳይቶች ነው ዛሬ ማሳያችሁ መዘንጋት የሌለባችሁ ነገር በተለይ ጀማሪዎች እነዚህ ዌብሳይቶች ስኮላርሺፕ የሚሰጡ አይደሉም ኢንፎርሜሽን ነው የሚያቀብሉት እናንተ ያንን ኢንፎርሜሽን ተከትላችሁ ሄዳችሁ ነው እንዴት አፕላይ ማድረግ የሚቻለው የሚለው ማወቅ በትችሉት ማለት ነው ስለዚህ ከእያንዳንዱ ከነዚህ አሁን ከማሳያችሁ 10 ዌብሳይቶች ከእያንዳንዱ ዌብሳይት ለምሳሌ አንድ ስኮላርሺፕን ከፍተና እናያለን ከዛ ውስጥ ወደ ዋናው ዌብሳይት ወደ ስኮላርሺፕ ወደ የሚሰጠው ዌብሳይት ስኮላርሺፕ የሚሰጠው ድርጅት ዌብሳይት ይመራናል ስለዚህ ያንን ተከትለን ነው ወደ ዋናው ዌብሳይት ደን እናመለከተን እነዚህ ግን ስኮላርሺፕ የሚሰጡ ድርጅቶች አይደሉም ኢንፎርሜሽን ነው የሚሰጡት ማለት ነው ይሄ ግልጽ ከሆነላችሁ እንግዲህ ለዛሬ ያዘጋጀኋቸው እኔ ራሴ ሁሌም የሚጠቀምባቸው 10 ስኮላርሺፕ ኢንፎርሜሽን ፖርታል አሉ አንደኛ አፍተር ስኩል አፍሪካ እያንዳንዱን ገብተን እናያለን አንደኛ አፍተር ስኩል አፍሪካ ሁለተኛ ስኮላርሺፕ ፖዚሽን ይሄ በጣም ፖፑላር ነው ሶስት ኦፖርቹኒቲስ ፎር አፍሪካ አራት ስኮላርሺፕ ፎር ዴቨሎፕመንት አምስት አድቫንስ አፍሪካ
6 scholarships.com 7 opportunity desk 8 world scholarship forum 9 scholarships hub africa 10 international student እነዚህን ዌብሳይቶች ያንዳንዳቸውን ይገባል እንዴት ስኮላርሺፕ መፈልግ ስኮላርሺፕ መረጃ መፈልግ እንደምንችል እና ያለ ማለት ነው በአፍተር ስኩል አፍሪካ እንጀምራለን አሁን ያላችሁት አፍተር ስኩል አፍሪካ ዌብሳይት ነው ይሄ ዌብሳይት በተለይ ለአፍሪካ ኢትዮጵያ ጨምሮ ለአፍሪካ ተማሪዎች ስኮላርሺፕ የመረጠ መረጃ የሚያቀርብ ዌብሳይት ነው ስለዚህ ለካማቾን ያቀለላችኋል ማለት ነው እዚህ ጋር የሚለጠፉት በአብዛኛው አፍሪካን የሚመለከቱ ኢትዮጵያን ጨምሮ አፍሪካን የሚመለከቱ ስኮላርሺፖች ናቸው ማለት ነው ስለዚህ እዚህ ጋር ስኮላርሺፕ አሁን ሰሌክት ያደረኩት ስኮላርሺፕ ከሚለው ላይ በሌቭል በኮርስ በዩኒቨርሲቲ በናሽናሊቲ በካንትሪ በዴድላይን ሰርች ማድረግ ትችላላችሁ ማለት ነው ለምሳሌ አሁን በሌቭል ሰርች ላድርግ ብል በኤምኤስሲ ፒኤችዲ እያለ ያመጣልኛል ማለት ነው እና አሁን እኔ እንፈልገው የኤምኤስሲ ስኮላርሺፕ ከሆነ ያን ከተጫንኩ በኋላ እዚህ ጋር ባይ ሌቭል ሚላለ እዛ ላይ እቺን ማስተር ስኮላርሺፕስ የምትለዋል ተጫሉና ለማስተር ስኮላርሺፕ ያሉትን መረጃዎች እንደዚህ በካታጎሪ ያቀርብላችኋል ማለት ነው ለምሳሌ የመጀመሪያው ፋኦ ሃንጋሪያን ጋቨርንመንት ስኮላርሺፕ 2020-2021 for developing country እያለ ያቀርብላችኋል ማለት ነው ብዙ ነው ወርታች ይሄዳችሁ እዚህ ጋር load more posts ሚላለ እሱን ተጨናችሁ ተጨማሪ ማየት ትችላላችሁ ያው በአድቨርት የተጨናነቀ ዌብሳይት ነው አድቨርቱን አትንኩት ስለዚህ አሁን ለምሳሌ ይሄ ፋው ሃንጋሪያን ጋቨርንመንት ስኮላርሺፕ ሚለውን አንድ ስኮላርሺፕ ነው ለኤምኤስሲ ለኢትዮጵያ ይሆናል ከፍተን እናያለን ስለዚህ ዲቴል ታነባላችሁ ማለት ነው የዚህን ስኮላርሺፕ ቢያንስ መረጃዎች ዴድላይን መቼ ነው አኑዋሊ ነው የሚሰጠው የስ ካንትሪ እነማን ናቸው ኢትዮጵያ ያለችበት እሱን ታነባላችሁ ስለዚህ ተወስናላችሁ እንዴ ይጋብዘኛል አይጋብዘኝም ሚለውን ዩኒቨርሲቲዎች የት ናቸው ፊልድ ኦፍ ስተዲ ለምሳሌ ይሄ በዚህ አመት በየአመቱ ይቀያየራል በዚህ አመት ቢሰጠው ኤምኤስሲ ኢን ፉድ ሴፍቲ ኤንድ ኳሊቲ ሆርቲካልቸራል ኢንጂነሪንግ እና አኒማል ኒውትሪሽን ኤንድ ፊድ ሴፍቲ ነው ማለት ነው ሌሎችም ተጨማሪ ዲቴል መረጃዎችን ታዩና ማመልከት ከፈልጋችሁ ወይም ተጨማሪ መረጃ ማግኘት ከፈልጋችሁ እዚህ ጋር ሁን ተቀምጣው የሚያስፈልጉ ዶክመንቶች ምንድናቸው እንደዚህ እንደዚህ ማለት ነው ስለዚህ በቀጣይ ወዴት ነው የምትሄዱት ከነዚህ ስፔሲፊክ ስኮላርሺፕ ሊንክ ከከፈታችሁ በኋላ ከስር ላይ እንደዚህ ነገር አለ ምን ጊዜም ማለት ነው visit scholarship web page for details ወይም ደግሞ scholarship link ወይም ደግሞ main web page ተብሎ ይቀመጥላችኋል ስለዚህ ይሄን እቺን ሊንክ ክሊክ ስታደርጉ የሚመራችሁ ምንድነው ወደ ዋናው scholarship ወደሚሰጠው ዌብሳይት ይመራችኋል ማለት ነው ልክ እንደዚህ ትከፍታላችሁ ስለዚህ አሁን ያላችሁት እዚህ ላይ ነው scholarship ከሚሰጠው ድርጅት የፋኦ ነው የሚሰጠው ከፋኦ scholarship መረጃ ላይ ነው ያላችሁት ማለት ነው ስለዚህ እዚህ ጋር አሁን ዲቴይል አንባችሁ አፕላይ ማድረግ ትችላላችሁ ማለት ነው ስለዚህ ይሄ አንደኛው እንግዲህ አፍተር ስኩል አፍሪካ የተሰኘው ስኮላርሺፕ ነው ሌላው ነገር ምንድነው እነዚህ ስኮላርሺፕ ዌብሳይቶች ኢሜል ማስገባት ትችላላችሁ ኢሜላችሁን ሰብስክራይብ ታደርጉና በየሳምንቱ በሁለት ቀን በሶስት ቀን ልዩነት ያሉትን ስኮላርሺፖች በኢሜላችሁ ይልኩላችኋል ሰብስክራይብ የሚል ነገር ፈልጋችሁ ሰብስክራይብ ኢሜላችሁን ማስገባት አለባችሁ ማለት ነው ወይም ደግሞ የፌስቡክ ገጻቸውን ላይክ ማድረግ ትችላላችሁ ለምሳሌ አሁን የዚህ አፍተር ስኩል አፍሪካ ዌብሳይት እዚች ጋር ፌስቡክ ምትላለች እቺን ስትጫኗት ወደ ፌስቡክ ገጻቸው ያመራችኋል ስለዚህ ፌስቡክ ገጻቸውን ላይክ ማድረግና እኛ አሁን ሮዲ ላይክ አድርጌዋለሁ ላይክ ማድረግና ምን ጊዜ ፌስቡክ መከታችሁ ስለማይቀር ፌስቡክ ስትጠቀሙ ስትከፍቱ የአዳዲስ ስኮላርሺፕ መረጃ ይደርሳችኋል ማለት ነው
እንደዛው ደግሞ ኢሜላችሁንም ሰብስክራይብ አለው ሰብስክራይብ ማድረጊያ ኢሜላችሁን ማስገባትና በየሳምንቱ መረጃ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እዚች ከገጹ መጨረሻ ላይ ሰብስክራይብ ምትለች እሷን ትጫኑና ስማችሁንና እዚ ጋር ኢንተርቪው ኔም ይላል ስማችሁን አድራሻችሁን ኢሜል አድራሻችሁን እና ሰብስክራይብ ሚ በሉት ኢሜል ይልክላችኋል። ወደ ኢሜላችሁ ጂሜል ከሆነ ወደ ጂሜላችሁ ይደሃችሁ ኢንቦክስ ላይ ይልክላችኋል ኢሜል። ያንን ኢሜል ከፍታችሁ አክቲቬት ማድረግ አለባችሁ። አብዛኛው እንደዛ ነው። አብዛኛው ሁሉንም ማሳያችሁ ተመሳሳይ ነው ፕሮሲጀሩ። ኢሜላችሁን ታስገባላችሁ ሰብስክራይብ ትላላችሁ ወደ ኢሜላችሁ ኢሜል ይልክላችኋል ያንን ኢሜል ከፍታችሁ አክቲቬት ማድረግ አለባችሁ ማለት ነው። እንግዲህ አንደኛው ይሄ ነው። ሁለተኛው scholarshipspositions.com ነው። ይሄ በጣም ቬሪ ፖፑላር እና እንዴ ብዙ አመት ተጠቀመበት የነበረ ታዋቂ ስኮላርሺፕ ነው። ልክ እንደዛው አንደርግራጁዌት ማስተር ፒኤችዲ ሚላለ የሚመለከታችሁን ክሊክ ታደርጉና የሰርች እንትኑን ማጥበብ ትችላላችሁ ለሚመለከታችሁ ማለት ነው። ሰብስክራይብ ማድረግ ትችላላችሁ ዩር ኔም ይላል ዩር ኢሜል ፎን ነምበር ይግድ ኮን አስቀባላችሁ። ስለዚህ ሰብስክራይብ ስትሉት ኢሜል ይልክላችኋል በየጊዜው የስኮላርሺፕ መረጃ ይደርሳችኋል ማለት ነው። ከዚህ ደግሞ በሀገር አስቀምጦላችኋል ካናዳ አውስትራሊያ ጀርመኒ አየርላንድ ፖላንድ እንደዚሁ ክሊክ አድርጋችሁ በዛ ሀገር የሚሰጡ ዋና ዋና ስኮላርሺፕ መረጃዎችን ታገኛላችሁ ማለት ነው። በተመሳሳይ ሁኔታ ደግሞ እዚህ ጋር እቺ ጋር ፌስቡክ ገጻቸውን ላይክ በማድረግ ፌስቡክ ፌስቡክ ፔጃቸው ላይ የሚለቁትን የስኮላርሺፕ መረጃ ይደርሳችኋል ማለት ነው። ስለዚህ ይሄንን ኦሎይስ እየመጣችሁ መጎብኘት አለባችሁ ወይም ደግሞ በኢሜይላችሁ ሲልክላችሁ እየከፈታችሁ ምን አዲስ ኢንፎርሜሽን መረጃ አለ ቢሎን ቼክ ማድረግ አለባችሁ ማለት ነው። ሶስተኛው ይሄ ኦፋ ወይም ደግሞ ኦፖርቹኒቲስ ፎር አፍሪካንስ የሚል ዌብሳይት ነው። ይሄም በጣም ግሩም ዌብሳይት ነው። ለአፍሪካ የሚሆኑ ስኮላርሺፕ መረጃዎችን ይልክላችኋል። ለምሳሌ እዚህ ጋር ስኮላርሺፕስ ሚል ትገቡና አንደርግራጁዌት ፖስትግራጁዌት ማስተር ሚል አለ። እንግዲያው ማስተር ኮርስ ፈልጉት ማስተር ሚለውን ትጫኑትና ለማስተር ብቻ ያሉ ስኮላርሺፖችን እንደዚህ ይዘረዘርላችኋል። ስለዚህ እንደዚህ ይገባችሁ ከፍታችሁ ማንበብ የሚመለከታችሁ ከሆነ ደግሞ ቅድም እንዳልኳችሁ የሜን ዌብሳይቱን ወይም ስኮላርሺፕ ሊንክ ሚለውን መጨረሻ ላይ አካባቢ ታገኙታላችሁ። እሱን ትጭኑና ወደ ዋናው ዌብሳይት ሄዳችሁ ፈርዘር መረጃ ማንበብና አፕላይ ማድረግ ወይም አፕላይ ለማድረግ መዘጋጀት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ፓን አፍሪካ ስኮላርሺፕ አለ፣ ኢታሊያን ገቨርንመንት ስኮላርሺፕ አለ እንደዚሁ። ወይም ደግሞ ሆም ላይ በቀጥታ ትሄዱና ስኮላርሺፑን ይሄ ኦፖርቹኒቲስ ፎር አፍሪካንስ ዶት ኮም እንደከፈታችሁት ሆም ላይ ሪሰንት ስኮላርሺፖችን እንደዚህ ፊት ለፊት ያመጣላችኋል ማለት ነው። ልክ እንደዚህ ከዚህ ውስጥ እንግዲህ መርጣችሁ ማንበብና ማመልከት ይቻላል። በተመሳሳይ ሁኔታ የፌስቡክ ገጽ አላቸው። የፌስቡክ ገጻቸውን ላይክ ማድረግና መረጃ ማግኘት አፕዴት ማድረግ ትችላላችሁ ራሳችሁን። በላይ በኩል ወይም በጎን በኩል ወይም በታች በኩል ነው ሰብስክራይብ ወይም የፌስቡክ ገጻቸውን የምታገኙት። ለምሳሌ እዚህ ጋር ይሄ ነው የፌስቡክ ገጻቸው። እኔ ኦልሬዲ ላይክ አድርጌዋለሁ። ፌስቡክ ስከፍት ሁሌም መረጃ ይመጣልኛል። በዚህ መልኩ ራሳችሁን አፕዴት ማድረግ ትችላላችሁ ማለት ነው። ሶስተኛ scholarships for development የሚባል ነው። ይሄ ደግሞ በተመሳሳይ ሁኔታ scholarship መረጃዎችን ማግኘት ትችላላችሁ። እነዚህ scholarship ለ2020 የሚሰጡ የscholarship መረጃዎች ናቸው። read more የሚለውን ከፍታችሁ ማንበብና በተመሳሳይ ሁኔታ ዋናው ዌብሳይት ተከትላችሁ አፕላይ ማድረግ ትችላላችሁ። እንደዚሁ ይሄም የፌስቡክ ገጽ አላቸው። ላይክ አድርጉት፣ ኢሜላችሁን አስገቡ፣ ሰብስክራይብ አድርጉ። እዚህ ጋር ሰብስክራይብ ይላል። ያን ተጭናችሁ ኢሜላችሁን አስገቡና ተመሳሳይ መረጃ ማግኘትና ራሳችሁን አፕዴት ማድረግ ትችላላችሁ።
ሌላው advanceafrica.com ነው። ይሄም ተመሳሳይ ሁኔታ ለአፍሪካ የሚሆኑ ስክራችፖችን ይልኩላችኋል። ሰብስክራይብ ማድረግ አለባችሁ። ይሄንንም ኢሜላችሁን አስገቡና መረጃ ይደርሳችኋል። ሌላው scholarships.com ነው። አብዛኞቹ የኢንጂን የሰርች ኢንጂናቸው ተመሳሳይ ነው። በካንትሪ በስኮላርሺፕ ስኮላርሺፕ ታይፕ በሌቭል በኮርስ ወይም በካንትሪ በተለያየ ካታጎሪ ሰርች ማድረግ ትችላላችሁ። አሰራራቸው ተመሳሳይ ነው። እዚህ ጋር ሎጊን ማለት ይቻላል። እዚህ ላይ ፌስቡክ ገጻቸውን እንተጭኑ። ፌስቡክ ገጻቸውን ላይክ ማድረግና መረጃ ተረተሮ ማግኘት ይቻላል ማለት ነው። ሌላው ኦፖርቹኒቲ ዴስክ ነው። ይሄም እንግዲህ እነዚህ ሁሉንም ዌብሳይት የዩቲዩብ ከስር ዲስክሪፕሽን ከሚለው ከስር የሁሉንም የዌብሳይት ሊንክ አስቀምጥላችኋለሁ። በተመሳሳይ ሁኔታ እዚህ ጋርም ሰብስክራይብም ማድረግ ዘጋት የለባችሁም። የፌስቡክ ገጻችንም ላይክ አድርጉት። ስለዚህ ኦልዌይስ አመቱ ሙሉ የስኮላርሺፕ መረጃ ታገኛላችሁ ማለት ነው። ሌላው ስኮላርሺፕስ ሀብ አፍሪካ ነው። ይሄም ጥሩ ዌብሳይት ነው። በሌቭል ሰርች ማድረግ ትችላላችሁ። በሎኬሽን ሰርች ማድረግ ትችላላችሁ። እዚህ ጋርም ዌብሳይታችን እንትን ሰብስክራይብ ማድረግ አለባችሁ። እዚህ ጋር ሰብስክራይብ ሚል አለ። እዚህ ኢሜላችሁን ስማችሁን እና የምትፈልጉትን የስኮላርሺፕ ታይፕ ሰሌክት አድርጋችሁ ሰብስክራይብ ማድረግና ኦልዌይስ መረጃ ማግኘት ይቻላል። ሌላው internationalstudent.com ነው። እዚህ ጋር ፌስቡክ ገጽ ፌስቡክ ፔጃቸው እዚህ ጋር አለ። ላይክ ማድረግ ይቻላል። እዚህ ጋር ሰርች ማድረግ ይቻላል የምትፈልጉትን ታይፕ ለመጻፍ። ሰብስክራይብ ማድረግ ከፈልጋችሁም መጫሻ ላይ እዚህ ጋር ኢሜይላችሁንና ናሽናልቲ አስገብታችሁ ሰብስክራይብ ማድረግ ትችላላችሁ። የሰርች ኢንጂኑ ተመሳሳይ ነው። የመጨረሻው 10ኛው ማሳያችሁ World Scholarships Forum ነው። ብዙ ነገሩ እስካሁን ከታየዋችሁ ጋራ ተመሳሳይ ነው። እዚህ ጋር የፌስቡክ ገጻቸው አለ። ሰብስክራይብ የሚለውን እንፈልጉና ኢሜላችሁን አስገቡ። ይሄ ነው ያለው። በዚህ መልኩ እንግዲህ always scholarship መረጃ ማግኘት ይቻላልና ማመልከት ይቻላል። ለማጠቃለል መዘንጋት የሌለባችሁ ነገር እነዚህ ሶስተኛ አካል ናቸው scholarship መረጃ የሚያቀርቡ ናቸው እንጂ በራሳቸው scholarship የሚሰጡ የሚያቀርቡ ድርጅቶች አይደሉም። ስለዚህ always አንድ scholarship ትፈልጉትን scholarship type ሰሌክት ካደረጋችሁ በኋላ መጨረሻ ላይ የዋናውን scholarship website link scholarship link further information ወይም ደግሞ main website ሚል ነገር ታገኛላችሁ። ያንን ሰሌክት በማድረግ ያንን በመክፈት ወደ ዋናው የስኮላርሺፕ ድረገጽ መሄድና አፕላይ ማድረግ ይቻላል ማለት ነው። ለዛሬ ይሄ ነው ያለው። በሚቀጥለው ዋናው እና ለኢትዮጵያ ዋናው እና ታዋቂ ስኮላርሺፕ ፕሮቫይደር የሚያደርጉ ስኮላርሺፕ ሴንተሮች እነማን ናቸው? ለምሳሌ ጀርመን ሊሆን ይችላል፣ ቻይና ሊሆን ይችላል፣ ሌላ አውሮፓ እና አውስትራሊያ ሊሆን ይችላል። እዛ ላይ ቪዲዮ ሰራለሁ። ለቀጣይ ቪዲዮ እንዲደርሳችሁ ሰብስክራይብ ማድረግ አለባችሁ። ይሄን ያለው ባይ ባይ።